የእውቀት አክፍሎተኛ ደራሲ ፕሮፌሰር ምንዳራለው ዘውዴ ምዕራፍ 13 የተከበራችሁ የመጀመሪያው የታሪካዊው የፋና ወጊው ያቻ የለሹ ዶክትሬት ዲግሪ ተመራቂዎች የተከበራችሁ የተመራቂዎች ቤተሰቦች የተከበራችሁ የሀገርና ዓለም አቀፍ የክብር እንግዳዎች የተወደዳችሁ የትምህርት ወዳድ የወረዳችን ባለሀብቶች የታመናችሁ የከተማችን የውቀት ጋሻ ጃግሪዎች እንዲሁም እኛን ከሰው ቆጥሮ ተቋማችንንም ከተቋም ደምሮ ለሰነጠነው የዶክትሬት ዲግሪም እውቅናውን ቸሮ በርካታ ወጣትና ውብ ተመራማሪዎቹን ከመሐከላችን እንዲገኝ አስተባብሮ ለባላችን ድምቀት ለኛ ደግሞ የሞራል ከፍታ ያቀዳጀን የሃርቫርድ ዩኒቨርሲቲ ክብራት የሃርቫርድ ዩኒቨርሲቲ ወጣት ተመራማሪዎችና ምሁራዊ ልዑካን ቡድን አባላት ክቡራትና ክቡራን እውቀት የሌለው ሰው የጭንቅ ላት እንጂ የጭንቅ ቀን መውጫ ብላት የሚያመነጭ አንጎል የለውም በሚል መሪ መርህ ስር በመመራት ዩኒቨርሲቲያችንን ለዚህ ታላቅ ቀን እናንተን በሊቅነት ለማዘመን እና ጠላቶቻችንን በቅናት ለማብከንከን የበቃንበትን ታሪካዊ ዕለት አስመልክቶ የተዘጋጀውን ይህን ስነ ስርዓት በንግግር ስከፍት የሚሰማኝ የዩኒቨርሲቲው ፕሬዝዳንት አረፍተ ነገሩን የሚቋጭበትን ጊዜ ከመጠበቅ የዓለምን ፍጻሜ መጠበቅ ሳይቀል አይቀርም። ሰውየው ለንግግሩ የተጠቀመበትን የመጀመሪያውን አረፍተ ነገር መስርቶ ለፍጻሜ ለማብቃት ገና ብዙ የሐረጎች ዳገት መውጣት፣ የግሶች ቁልቁለት መውረድ፣ የተውሳከ ግሶች ጅረት ማቋረጥ፣ የቅጽሎች ሜዳ ማቆራረጥ፣ የመስተዋድ ድልድዮች መሻገር እንዳለበት ከአጀማመሩ ያስታውቅ ነበር። በመሃሉ በርካታ የወይራ ዘንግ የመሳሰሉ ሴቶች በድግሱ እና በፈንትዚያው አዳራሽ ውስጥ ፈጠን ፈጠን እያሉ ለተወሰኑ ሰዎች ቃለ መጠየቅ ያደርጉ ነበር። እንግዲህ እነኚህ መለሎ ቆነጃጅት ከሃርቫርድ የመጡ ናቸው የተባሉት ሳይሆኑ አይቀሩም። ወጣቶቹ ከቁመናቸው ሎጋነትና ከመልካቸው ጎዳዳነት ባለፈ እጅግ ዝቅ ብሎ የወረደው የቀሚሶቻቸው አንገትጌ ምስጋና ይግባውና ባጠገቡ ያለፉበትን ያገደሙበትን ድግስተኛ ሁሉ ምራቁን አስሬ እንዲሁ ተገዶ ነበር። የድግስተኛውን አፉን ከፍቶ ምራቁን አስሬ መዋጥ ከቁብ ሳይቆጥሩ ቆነጃጅቱ ስራቸውን በቅጥፍናና በፍጽምና ለማከናወን ደፋቀናውን ይተያይዘውት ነበር። ይዘን የመጣነው ጥያቄ ብዙ ቢሆንም ይህንን መሳይ ቆንጆ የተዝናኖት ጊዜያችሁን በመሻማት በዚህ ምሽት ልታገኙ ትችሉትንና ልታገኙትም የሚገባችሁን ደስታ ልቀንስባችሁ አንሻም። ለዛም ስንል ነው ለእናንተ አዘጋጅተን ካመጣናቸው ጥያቄዎች ውስጥ አንድ ሁለቱን ብቻ ለመጠየቅ የፈለግ ነው። አንደኛዋ ወጣት በዜማ የታጀበ የመግቢያ ንግግሯን ከአንደኛው የዶክትሬት ዲግሪ ተመራቂ ላይ አርከፈከፈችበት። ለምን አንድ ሁለት ብቻ ትጠይቁናላችሁ? ሁሉንም ጠይቁን አለ ሰውየው አይኑን እጅግ ዝቅ ብሎ ከደረቷ ላይ ከዋለው አንገትጌዋ ስር የሆነ ዕቃ የረሳ በሚያስመስለው አኳኋን ሰድሮ። ባይሆን ሌላ ጊዜ እናት ዩኒቨርሲቲያችንን አስፈቀደንና አዲስ በጀት አስበጅተን ስንመጣ ያዘጋጀናቸውን ጥያቄዎች በሙሉ አንድም ሳናስቀር እንጠይቃችኋለን። ጠላቶቻችን ስንትና ስንት ሲያወሩብንና ሲያስወሩብን የዓለማችን ቁንጮ ዩኒቨርሲቲ ማለትም አሁን አንቺ አቆላምጠሽ እናት ዩኒቨርሲቲያችን በማለት የጠራሽው ዩኒቨርሲቲ ለዶክትሬታችን እውቅና ሰጥቶ ይህንንም እንደ ዘመኑ አሰልቺ አሰራር በፋክስ፣ በኢሜይል፣ በጂዲፒ፣ በጂኤንፒ፣ በዓለም ባንክ፣ በዓለም የገንዘብ ድርጅት፣ በክሬዲት ሬቲንግ ወዘተ ሊከለክን ይችል ነበር። መለሏ ኢንተርቪው አድራጊ ግንባሯን ላመል ያህል በግራ መጋባት ስሜት ቋጥራ ፈታች። ጂፒዲ እና ጂኤንፒ ከመቼ ወዲህ ነው የእንኳን ደስ አላችሁ መልእክት መለዋወጫ ማስደጃ እና ማላገጫ ማዕከላት እንዲሆኑ ብታስብ እና ባታስብ አልመጣላት አለ። የመጣላት ነገር ቢኖር የግርምት ሳቅ ነበረ። ሳቁ ደግሞ ለቃለመጠይቋ ስኬት ያልታሰበ ሳንካን ሊፈጥር ይችላልና ለጊዜው በይደር ተወቹና ወደ ስራዋ አመራች። ሰውየው ንግግሩን ቀጥሏል። እናም እናንተን የመሳሰሉ የእውቀት ሞዴሎች፣ የእውቀት አምባሳደሮች፣ የእውቀት ቆነጃጅቶቹን ልኮ እናንተን በአካል ከመሀከላችን በመገኘት ለዲግሪያችን ዓለም አቀፍ እውቅና ለደስታችን ዝንተ ዓለማዊ ልዕልና እነሆ እየቸራችሁ ትገኛላችሁ።
ይህን ያህል አይደለም ገንዘብ ሊገዛው ህልም እንኳን ሊደፍረው የማይችለውን ዋጋና ክብር ፋይዳና ዝክር ላጎናጸፋችሁን የውቀት አማልክት አይደለም ቃለ መጠይቅ ህይወታችንን ብንሰጥ ቅር አይለንም። ሰውየው ሳይታክት የወጣቷን በከፊል ተራቆተ ደረት ባይኑ ሞሞሽ ለቁን ተያይዞታል። የሥራ ኃላፊነቱን ሊነግሩኝ ይችላሉ? የልጅቷ አነጋገር ቃላትን የምታወጣ ሳይሆን ሽቱ የምታርከፈክፍ መስላ ለሰውየው ታየችው። የፈጣን ሀብታምነት ዳይሬክትሬት ዳይሬክተር ነኝ። በትርፍ ጊዜም የፍትህ ዳይሬክተሮት ዳይሬክተር ሆኜ እሰራለሁ። አጠገቡ ካለች ጠያቂ አይኑን ነቅሎ የሚቀጥለው ጠረጴዛ አጠገብ ያለውን ሌላ ተመራቂ ኢንተርቪው ከምታደርግ ሌላ ጀርጋዳ ሴት ላይ አሳረፈ። እጅግ የሚጠሉትን ነገር በደረጃ ሊነግሩ ይችላሉ? ግንባሯ ላይ የተደፋው አንሶት ከአይኖቿ ቅንድቦች ጋር በድንበር ጥያቄ ውዝግብ የገባ የሚመስለውን ወርቃማ ጸጉሯን ቀና ብላ ወደ ኋላ ከነሰነሰችው በኋላ የሰውየውን ምላሽ መጠባበቅ ያዘች። አንገቷንም ለምን አትተዩም? ምንም እንኳን የእናንተን ዩኒቨርሲቲ በእናንተ በራሳችሁ በእውቀት አማልክቱ በኩል በላከልንና በዚህ ምሽት በሰጠን እውቅና መሰረት በዛሬው ዕለት ዶክተር ብሆንም አንተ ብለሽ ብጠርኝ እኔም ሆንኩ የፈጣን ባለጠግነት ዳይሬክቶሬቴ ሲበዛ ደስ እንደሚለን ልደብቅሽ አልፈልግም። እናም አንተ በይ፣ እኛ ምሁራን ማለትም ዘመናዊ ምሁራን እንደዚህ ቀደሞቹ ከእኛ በላይ የተማረ ላሳር የሚሉት ማእምራን አንቱ ካላላችሁን ሞተ እንገኛለን በማለት የልማት የፍትህና ርትዕ ጊዜያችንን በከንቱ ለማባከን አንፈልግም። ተግባባል? በጣም የምትጠላው ነገር በተለይም ነገርየው ሲደርስብህ ባየ ጊዜ እንደ እብድ አድርጎ የምትሰራውን የሚያሳጣ ቲስ ትለቀውን የሚያሳጣ በቁምህ እበድ እበድ የሚያሰኝ ነገር ምንድን ነው? የተከበቡትን የኩል ቀለበት ሰብረው ለመውጣት እልህ አስጨራሽ ፍልሚያ ላይ ያሉ የሚመስል አይኖቿን እያንተገተገች ጠየቀች። ሰዎች ለፍተው ጥረውና አግረው ያፈሩትን በውጭ ባንኮች ብሎ ሳይጨርስ ወጣቷ ፈጠን ብላ ጣልቃ ገባችና በውጭ ባንኮች የከፈቷቸውን የኦፍሾር አካውንቶች በውጭ ባንኮች የከፈቷቸውን ባህር ሻገር የሂሳብ ደብተር ሲያዝባቸው ማየት ወይም መስማት ነው እንደ እብድ የሚያደርገኝ አለና ሰውየው ግማሽ የሀፍረት ግማሽ የስጋት ሳቅ ሊስቅ ሞክሮ አልሳካለው። መቼም ለዶክትሬት ዲግሪ ስንቱን መርዘኛ ጠላቴን አፍ በሚዘጋ መንገድ እውቅና ለእኔም ሆነ ለመሰሎቼ የሰጠንን ሃርቫርድ ለጠየቀኝ ጥያቄ የውሸት መልስ ለመስጠት ውለታውን ካፈር አላቀላቅለውም። ለዛ ብዬ ነው እንጂ ይሄንን ጥያቄ ባልመልስ መርት ነበረ። አንተ ብቻ ነህ ወይስ ሌሎቹም ጓደኞች ተመሳሳይ ነው ስሜታቸው? እውቅና ያላንዳች ወላ ሽግላ አለል ዘለል የእጅ መንሻ አምጡ፣ የግር መርገጫ አዋጡ፣ በመግቢያ ፈተና እህ ብላችሁ አምጡ ሳይል በዴሊቨሮሎጂ መንፈስ ተመርቶ ያላንዳች ቅድመ ሁኔታ ለዶክትሬታችን በዚች ምሽት እውቅና በሰጠን በሃርቫርድ ስም እምልልሻለሁ ተመሳሳይ ነው። ሰውየው በኩራት ተጀነነ። በግብዝነት ብርድ ልብስ ተጀቦነ። ከኦፍሾር አካውንት መታገድ መልስ ሌላ ምን አቅልህን የሚያሰት ነገር አለ? ምን ስንት ተዘርዝሮ ይቻላል ብለሽ ዋና ዋናዎችን ብትጠቅስልን። ከእንስሳት አባጨጓራ ያስጠላኛል። ከአደጋ እንደ እሳት የምፈራው የለም አለና ሳይታሰብ ከትከት ብሎ ሳቀ። ወዲያው የዩኒቨርሲቲው ፕሬዚዳንት ከተፋፋመው እንኳን ደስ ያላችሁ ንግግሩ መሀል ላይ መሆኑን ሲረዳ ሳቁን ከመሀል ላይ ጎመደና ወደ ቃለ መጠይቁ አቅራቢ ትኩረቱን መለሰ። ምን አሳቀ ቲ ይሆናል? ያሳቀኝ የዶክተር ኪንዝሊን ማለትም የዚህ ደስታ አዳራሽ የቀድሞ ባለቤትና የዝግጅቱ ስፖንሰር ነገር ትዝ ብሎ ይነዋል። እሱ ደግሞ ጥሎበት አይጥ ይፈራል። አይጥ ካሳየሽው በእጁ የያዘውን ብቻ ይዞ ራቁቱን እንኳን ቢሆን ከነ መለመላው ካለበት ቦታ በሮ ራሱን ከአይጡ ለማራቅ የሚያደርገው ደመነፍሳዊ መተኮስ ባስታወስኩ ቁጥር ሳቄ ያመልጠኛል። በልጅነቱ የሌባ ጣቱን አይጥ ናት አሉ ቀርጥፋ የበላችበት። እናም ከዚያም በኋላ የሌባ ጣቱ ያልተቀረጸ አዲስ እርሳስ መስላ ቀረች ይልሻለሁ። እጅግ የሚያስደስትስ ነገር ወይ ሃርቫርድ ይችን ሲያዋትና ሲሰሟት እዚህ ግቢ የማትባል ጥያቄን እየጠየቀ ነው። ስንትና ስንት እኔ ነኝ ያሉ ግኝቶችን በማስመዝገብ ለዛሬው ዓለም አቀፋዊ ገናንነቱ ያበቃው። አሁን ይህንንና ይህን መሰል ጥያቄዎችን በሌላ ሰው ተጠይቄ ቢሆን ኖሮ አይደለም የደስታ ምሽቴን ወደ ጎን ትቼ መልስ ልሰጥ ላፍታ እንኳን ልሰማው አልሻም። ግን በእናንተ በእውቀት አማልክቱ በመጠየቄ የጥያቄው
እንኩነት ሚስጥሩ ወለል ብሎ ነው ታየኝ። ወደ መልሱ ስንሄድ ብላ መልሎ አወጣት ሰውየውን ወደ ቃለ መልሱ ፈር መለሰችው። እጅግ የሚያስደስተኝ ነገር መቼም ከሃርቫርድ የሚደበቅ ሚስጥር የለኝም። እናም በአንደኛ ደረጃ የሚያስደስተኝ ነገር ጠላቶቼ ኑሯቸው ከአፈር ስጋቸው ከመቃብር ሆኖ ማየት ነው። እንዴት ማለት? ወጣቷ ሳይታውቃት ኮስተር አለች። እኔ በተቀዳጀው ስኬት ከማገኘው ደስታ ይልቅ ጠላቶቼ በውድቀታቸው የደረሰባቸውን ኪሳራና የሚወርድባቸው መከራ ያስደስተኛል። የኦፍሾር አካውንት ከሚዘጋ ወይም ከሚታገድና ጠላቶቼ የምትላቸው በልፋታቸው አልፎላቸው የልባቸውን ሰናይ ምሽት መሻት ተሳክቶላቸው ከማየት የትኛው ያናድዳል? ያናድድሃል ሳይሆን ጥያቄው የትኛው ያሳብድሃል ነው መሆን ያለበት። የትኛው ያሳብድሃል? ጥላቶቼ አልፎላቸው ማየት ያሳብደኛል። ምርር ብለህ ያለቀስክበት ጊዜ አለ? በደንብ እንጂ። መቼ ነው? አራተኛ ክፍል ማለፍ አቅቶኝ በወደኩ ዓመት ያለቀስኩት ለቅሶ መራር ነበር። ጓደኞች ሲያልፉ፣ የሰፈር ልጆች አልፈው ሰርተፍኬቶቻቸውን ለወላጆቻቸው ለማሳየት በኩራት ወደ የቤቶቻቸው ሲሄዱ ስታይና አንተ ግን በመውደቅ ተቆጭተ ወይስ አዝነ? አይደለም። እና ምንም በምን የተነሳ ነው ምርር ብለህ ያለቀስከው ታዲያ? አባቴ እንደተለመደው በጉቦ ወደ አምስተኛ ክፍል እንደሚያስገባኝ ሳስታውስ ነው። እንዴት ማለት? ከትምህርት ተገላገልኩ ብዬ ተደስቼ ሳልጨርስ ለካስ ወደ አራተኛ ክፍል ራሱ ልገባ የቻልኩት ሶስተኛ ክፍል ወድቄ ሳለው በተገዛልኝ የጉቦ ሰርተፍኬት መሆኑን አስታወስኩ። ያኔ ነው ምርር ብዬ ያለቀስኩት። ትምህርት አለቅ ብሎ ክፉኛ እንደተጣባኝ ሳውቅ ነው አነባው። እንግዲህ ይህን ማለቴ ያውም የትምህርት ጣዖት ፊት አይዋሽም ብዬ ነው። የሃርቫርድ ሰው ፊት አይዋሽም ብዬ ነው። የስድስተኛ ሚኒስትሪን ለመፈተን በቅተሃል? አምስተኛ ክፍልን አባቴ እንደለመደው የኔን እንደለመደው መውደቅ ተከትሎ በጉቦ ሰርተፍኬት አሳለፈኝና ስድስተኛ ክፍል ገባው። ከዛ መንጠር ጀመርኩ። መንጠር ስትል መውደቅ ነዋ። ስንቴ ወደቅ ስድስተኛ ክፍል? ሁለቴ። ግልጽነት ለተመላበት ትብብርህ ከልብ እያመሰገንን ይህንን ቃለ ምልልስ ከሌሎች ሰዎች ጋር ይህንን የፈንጠዝያ ምሽት ሳያልፍ ለማድረግ በማሰብ ስለይህ ቅር እየተሰኘው ነው። እኔም እንዲህ በአጭር ጊዜ ውስጥ ስትለይኝ የተሰማኝ ቅሬታ ጥልቅ ነው። በመሃሉ የዩኒቨርሲቲው ፕሬዝዳንት እንደ አርኪኦሎጂ ቅሪቶች እድሜ ተዝቆ ማብቂያ፣ እንደ አምባገነን መንግስታት የእድገት ሪፖርት ማለቂያ የሌለው የሚመስለው ንግግሩን ኮስተር ብሎ ገፍቶበታል። ለግማሽ ሰዓት ትንሽ ፈሪ ሆኖታል። ያንን መጫኛ ንግግሩን ከጀመረ እሱ ግን ገና ንግግሩ ለማድረግ የሚያሟሙቅ ነበር ይመስለው። በዚህ መሰረት የአታንችላፕ ዩኒቨርሲቲ ፕሬዝዳንት ንግግር ገና መግቢያው ላይ የሚገኝ ለጋ የጆሮ ቀለብ ነው። ከግማሽ ሰዓት በኋላ መግቢያው ላይ የሚገኝ ንግግር መደምደሚያው ላይ የሚደርሰው ምናልባት ከዓለም ፍጻሜ ዕለት ሊሆን ይችላል። ትምህርት በድንቁርና አንገት ላይ ላይነቀል የበቀለ ላይነቃነቅ የተተከለ የእውቀት እንቅርት ነው ብዬ በዚህ ታሪካዊ የምሁርነትና የደስታ ምሽት ላይ አፌን ሞልቼ ድምፄን አስልቼ ስናገር ለዩኒቨርሲቲያችንም ሆነ ለዶክትሬት ዲግሪ ተመራቂዎቻችን በቅድመ ሁኔታ ያልተንገላታ ጊዜ ባለፈበት ማእምራዊ ዩኒታ ያልተፈታ ፈጣን እውቅና የሰጠንን በተለይም የእውቀት ውበት ጉልላት የሆኑትን የልዑካን ቡድኑን አባላት በአካል በመላክ በጎናችን ከጎናችን በሊቅነት ከፊታችን በመሪነት ከኋላችን በደጀንነት ላቆመው የዓለማችን ብርቅና ድንቅ ዩኒቨርሲቲ ማለትም ብሎ ከግማሽ ሰዓት በላይ ለዘለቀው ንግግሩ አሁን ድረስ አንድ የተሟላ አረፍተ ነገር እንኳን ለመቋጨት ሳይበቃ በቃላት ጋጋታና በሆነ ሀረጋት ኳኳታ ህዝቡን እያምታታ ባለበት ወቅት ከአዳራሹ በስተቀኝ በሚገኝ ልዩ ሳሎን ውስጥ ከባድ ስብሰባ እየተካሄደ ነበር። ጎበዝ፣ ይቺ ቀን ስለኛ አብዝታ የተቀደሰች ናትና ጽዋችንን ከፍ አንዴ ከፍ እናድርግ። እጥፉን ከፍ ባለ አክብሮት ልጠይቃችሁ ወዳለሁ አለ ዶን ኪዝሊን። ወዲያው የልዩ ክፍሉ ተሰብሳቢዎች በምርጥ የብርጭቆች ማጋጨት ተሞክሮ ልውውጣቸው የሚያያቸው ቢጠፋ ራሳቸውን አስደመሙ። ለዚህ ሁሉ ድላችን ቤታችን ድረስ ሰተት ብሎ ለገባውና ከዚህ በኋላ ውጣ ቢባል እንኳን በእጅ የማይለውና ከእኛ ጋር እስከ ወዳኛው ለመኖር ሙጥኝ ያለውን ደስታችንን ለዚህ ያበቃቸውን ኤድባርድ ኩልን እንድናመሰግን ይፈቀድልኝ አለ ራድራድ ተለማማጭ አይኖቹን በኤል ባርኮል ፊት ላይ እያመላለሰ። እድሜ ለባርኮል ይችን አዋቂ
ከኔ በላይ ላሳር ቆንጆ ከኔ ወዲያ የለም ባገር ስለውቀቴ ይነቅነቅ ዘገር ስለውበቴ ይሰንጠቅ ጸጉር ባይዋን ኔታይም በቁሟ ቀበረችልን ብሎ ራራድ ራሱን ከንግግሩ ከመግታቱ ልዩ ክፍሉ በእልልታና በሳቅ ጥምረት በአንድ እግሩ ቆመ። እውነት ነው ኔታይን ነፍሷ እያለ በቁሟ ሳታርዳት እንኳን ወይም ሳትባርካት እንኳን አይኗ እያየ ነው የስብኗን ቆዳ የክብሯን ተራዳ የሰውነቷን ማርዳ የገፈፈቻት አለ ዶንኪዝዲን ልክ ያጣ ደስታ የሚሰራውን አሳጥቶት ከመዘጡ በረዥም ለመጠጠለትና ወደ ንግግሩ ተመለሰ። ሴት ልጅ በቁም ከመሞት ባልተናነሰ መንገድ አይኗ እያየ ጆሮ እየሰማ አይገድሉ አገዳደል የሚገድላት አንድ ነገር ቢኖር መጠለፍ ነው። እንግዲህ ይህንን የቁም ሞቶች ሁሉ አንበል የሆነውን ጠለፋ ነው ኔታይ እንድትጋተረው የልብ ወዳጃችንና ቀኝ እጃችን የሆነችው ባል ኤልባርኮል ያደረገቻት። እሱ ይህንን ብሎ ቆም ሲል ሳቅና ውካታ ክፍሉን ሞላው። ስን ሰዓት ሆናት ኔታይ ከተጠለፈች ልበል ወይስ በቁም ከሞተች? ራራድ መላ የድዱ ጥጋጥግ ሳይቀር እስኪታይ ድረስ እየገለፈጠ የሹፈት ጥያቄውን በልግጫ ድምጸት አሰማ። በቁም ከሞተች ሳይሆን በህይወት ከተገፈፈች ነው ጥያቄው መሆን ያለበት። ባርኮል አፋጣኝና ወቅታዊ ማስተካከያን ሰጠች። ማስተካከያን በአስቸኳይ የደስታና ጊዜ የተሰጠ ጥልቅ ማሻሻያ ተደርጎ ተወሰድ። በቁም ከተገፈፈች አሁን አለችና ባርኮል የሞባይሏን ምልክት መልከት ታደረገች። ኔታይ በባላገሮቹ ክብ ከተጠለፈች አሁን ልክ 2:10 ሆኗት። ከዚህ በኋላ በሆነ ተአምር ከባላገሮቹ ብታመልጥ እንኳ 1001 ቦታ የተንኮታከተው ሞራሏን ይዛ ነው ወደ ቤቷ የምትመለሰው። ዶንኪዝሊን በከንፈሩና በድዱ ድንበር ሰርጥ ውስጥ ተወትፎ የቀሩ የእህል ቁርጥራጮች ሊታዩ በሚችሉበት ደረጃ ከንፈሩን እያበላለጠ ይገለፍት ገባ። ሴት ልጅን ጠለፋ ጭድን እሳት ካያቸው ምንም የሚተርፍ ነገር የለም። ተረፈ ቢባል እንኳን የተቃጠለ ጭድና የተጠበሰ ስብህና የታቀፈች ሴት ናቸው። ጠለፋ በሴት ልጅ ላይ የሚያደርሰው ጉዳት እሳት በጭድ ክምር ላይ ከሚያደርሰው ጉዳት እጅግ የከፋ ነው። ጭዱስ አንዴ ተቃጥሎ ወደ አመድነት ተለውጦ ያርፈዋል። የተጠለፈች ሴት ግን ወይ ሞታ አትገላገለው ወይ ኖራ እንደ ሰው ከምሉ ማንነቷና ስብህናዋ ጋር አትኖር። ከራሷ ጋር ተለያይታ ዛሬዋን ከትናንትናዋ ጋር በህይወቷ እርምጃዋ አፍታ እህህን ለማዜምና ዋዋን ለማንጎራጎር የተፈረደባት ኑባሬ ናት። ለዚህም ነው ኔታይን በጠለፋ አርጩሜ ልንገርፋት የወሰን ነው። በሌላ መንገድ ልንቀጣትና ልናስወግዳት እንችል ነበር። ሌሎች የመቅጫ መንገዶች ሁሉ የአንድ ወቅት ቅጣትን በጊዜያዊነት ብቻ ለመተግበር የሚያገለግሉ መተግበሪያዎች ናቸው። ጠለፋ ግን ሴት ልጅን እስኪ ወዳኛው እድሜ ልኳን ለመቅጣት የሚያገለግል አርጩሜ ነው። እናም ኔታይ በዚህ አርጩሜ መገረፍ ከጀመረች በአሁኑ ወቅት 2 በላይ ሆኗት። ከጥቂት ቀናት በኋላ በሆቴል ዲሞክራሲ ውስጥ ሰርጌን ድል አድርጌ ደግሼ ራራርን አገባለሁ ብላ አፏን ስትከፍት ለሰርግ ከፍታ በተወችው አፏ የጠለፋ ዝንብ ገባበትና አረፈችው። ራራድ የክፋት ዛር ቆሞለታል። የሸፍጥ ጣቶቹ ብብቱ ስር ገብተው በትጋት ይኮረኩሩታል። እሱም አላሳፈረቸውም። እንባው እስኪቀር ድረስ ፍርፍር ብሎ ሳቀላቸው። የሚገርመው ነገር እኮ ሳቁ አላናግራለሁ። ቢቸግረው ከአይኖቹ ዳርቻ ያጤዘውን አምባዎቹን በጣቶቹ እያባበሰ የሳቁን ወጀብ ለማስታገስ ሞከረ። ለሰርጋችን መደገሻ ቅድመ ክፍያው እንድትፈጽም ለማድረግ ያልፈነቀልኩት ድንጋይ ያልቧጠጥኩትን ገደል አልነበረም። ለማትዳርበት ድግስ ቅድመ ክፍያ እንድታደርግ ስትጃጃል መክረሟን ዛሬ ላይ ሆና ስታስበው ምን ይሰማት ይሆን እያልኩ ሳስብ ሳቄ ሳይጋበዝ ይመጣና የደስታ ጉርሻ ባፍ ባፌ እያለ ያጨናንቀኛል። አይ የኔታይ ነገር እንዲህ ሆኖ ይቅር ብሎ ኪዝሊን እንባው እስኪቀር ድረስ ከትከት ብሎ ሳቀ። መፈናፈኛ ያሳጣው ሳቁ ገለል ሲልለት በጎራዳ ይለባ አጣቱ እንባውን ከአይኖቹ ዳርቻ ጠራረገና በልዩ ክፍሉ ውስጥ አብረውት ሸንጎ የተቀመጡትን የልብ ወዳጆቹን በኩራት ተንጠርብቦ አንድ ባንድ አየ። ለሰርግ ያሰበችው እሷነት ለጠለፋ እጁን ሰጥቶ ስታገኘው ምን ትል ይሆን? መቼም እሷን ለማስጣል እግሩን የሚያነሳ ሰው በዚች ወረዳ አይገኝም። ደግሞም እኮ ወገኔ አጥንቴ ደሜ እያለች ስትመካባቸው በነበሩት የባላገር ሰዎች ነው የተጠለፈችው አለና ፊቱን ወደ ባርኮል መለስ አደረገ። ባርናቆስ ሲያያት የቆየና እንደው እንዴት ብለሽ አሰብሽው? የሐሳብሽን ጥልቀት የራእይሽን ርቅቀት አድንቄ አላፈጅም።
ብሎ ወደ ሌሎቹ ወዳጆቹ ፊቱን ዞር ከማድረጉ ሁሉም ራሳቸው ወርውረው እንደ ተውት ፔንዱለም ባርናቆት ያወዛውዙ አገኛቸው። ባላገሮች የፈለገውን ያህል ኔታይም ቢወዷት ቢያደንቋት መመኪያሽነን መኩሪያሽንም መኩሪያችንም ነሽ ይያሉ አልፋ ባገደም አልፋ ባገደመችበት ሁሉ ሲምሉላትና ሲገዙላት ቢከርሙ የገንዘብ ሰራዊት እስኪዞርባቸው ብቻ ሙኑን ወቅ አውቅ ነበር። ቃል ገለባ ነው ገንዘብ የሚባለው ሰዓት በዞርበቱ ውሎ የማያድር ወዳጅ ካለ እሱ ቃል የሚባለው ወሽካታ ሁነት ነው። የቃል ክምር ቢያጓብር የገንዘብ ሰዓት እስኪደርስበት ብቻ ነው። ባላገሮች አይናችን ነሽ ብሬናችን ህይወታችን ነሽ ሩሃችን አንቺን የነካ እኛን የነካ ብቻ ሳይሆን እኛን በበላይ ሰብ ወፍጮ ሊከካ ያስካካ አጥፊያችን ነውና ቃላችን ካንቺ አስቀድመን ነው ይያሉና ይያስባሉ ቢከርሙም ታላቅ ቃላቸውን እንደ ማሐረብ ለማጠፍ ትንሽ ገንዘብ ይበቃቸዋል። በዚህ አመን ነበር ምንም እንኳን አንተ ሐሳቡን ያነሳሁብህ ጊዜ የሐሳቤን ትክክለኛነት ብቻ ሳይሆን የኔንም ጤንነት ጭምር ተጠራጠርህ ለሐሳቡ ተግባራዊነት ይሁንታን ፈጥነ ለመቸር ተቸግረ ነበር አለችና ባድኮል በኩራት አብጣ ልትፈነዳ አንድ አሙስ የቀራት መሰለች። ስቴቴን ተቀብያለሁ አለ ዶንኪዝሊን ድምፁን አቆምጥቶ። ባድኮል ወጥ እንኳን ባይሆን ወጥ የነካካው ትርፍራፊ እንጀራ ረገጠች መሰል ሰውየው እንደ መጎፍነን አደረገው። ላይብረሪ የመጽሐፍት ኬላ የምርምር ጣቢያ የምርት ዘር አቅርቦት ኬላ መንደር ባየችበት ገጠራማ ወረዳችን ቀበሌዎች ስትከፍትና ስታቋቁም ከርማ ያተረፈችው ነገር ቢኖር ገንዘቧን በከንቱ ከመርጨት ባሻገር ይኸው በእነሱ በገጠር ነዋሪዎቹ መጠለፍ ነው አለና ዶንኪዝሊን ሐሳቡን የሚሰርቀው አንድ ድንገት ነገር ትዝ አለው። ይህ አሁን በቅርቡ የመጣው የወረዳችን የትምህርት ክፍል ኃላፊ ህግ የሚለው ነገር አላማረኝም ሲል ለራሱ ብቻ በሚሰማ ድምፀት ተናገረ። በእሷ ቤት እኮ አለ ራድራድ ከሳቁ የተነሳ ለሰስ ያለ ውጋት የጎበኘውን ሆዱን በእጁ ይዞ፣ በእሷ ቤት እኛ የህዝቡን ገንዘብ ከተራበና ጠነ ከሚያንጠራውዘው አፍም ቢሆን እየነጠቅን በሰገብጋባ ኪሳችን ስናጭቅ፣ እሷ ግን ከግል ኪሷ አውጥታ ለህዝብ የምትቸር የዘመናችን ማርያም ቸርናትና በዚች ወረዳ አይደለም ሰው ተዳፍሮ ሊጠልፋት ቀና ብሎ እንኳን በጎሽ አይን የሚያያት አይኖርም። የሆነ ሰውንና ጠላፊዎቹ በአገር ወግና ባህል መሰረት በነገ ዕለት ሽማግሌ ለማን ነው የሚልኩት አለችና አይልባድ ኮል እነኛ ሰማያዊ የድመት አይኖቿ በእንባ እስኪወረዙ ድረስ ታጥፋ እየተዘረጋች ትስቅ ገባች። ጥርሶቿ በፌዝ ብርሃን ፊቷን አወገጉት። ከንፈሮቿ ድንገት በመጣባቸው የዚቅ እንግዳ መስተንግዶ ከመጠመዳቸው የተነሳ ወደ ነባር ይዞታቸው መመለሱን የዘነጉት መሰሉ። የእሷን ፈለግ ተከትለው እንደ ትጉህ ደቀ መዝሙር የተቀሩትም ሆድ ሆዳቸውን በእጃቸው ደግፈው መሳቃቸውን ተያያዙት። የኔታይ ጠላፊዎች ሽማግሌዎቹን ከእናቷ ዘንድ ይልካሉ። ምን ችግር አለ ብሎ ራርዳር ልዩ ክፍሉን በአዲሱ ዙር የክፋት ሳቅ አናወጠው። የጠለፏት ሰዎች ሽማግሌዎቻቸውን የሚልኩበት ወዳጅ ዘመድ እንኳን ትጣ ይቺ ኔታይ። ዶንኪዝሊን በሳቁ መሃል ባላልቦ ነጥብ የፌዝ መግለጫውን አነበበ። ከዚያም እንደገና ሳይጋበዘው ያው መራሽ ሐሳብ ዳግመኛ ክልብስ አለበት። ህጉን ራሴ ስፖንሰር አድርጌ እንዳስረቀቅኩት ባውቅም ይሄ የወረዳችን የትምህርት ክፍል አዲሱ ኃላፊ ገና ስሙ ሲጠራ ማጅሪያቴን ክብድ የሚለኝ ነገር አለው። ቀልቢ አልወደደውም። በተለይ ይሄ ህግ የሚለው ነገር በማለት በድጋሚ ለራሱ ብቻ የሚሰማ እሪታውን አቀለጠው። ለእርቅ የሚላክን ሽማግሌ የሚያስተናግድ ወዳጅ ዘመድ ይጥፋ እንበል፣ ግን ወላጅ እናቷ በህይወት እያሉ የሩቅ ልኡካን የሆኑ የአገር ሽማግሌዎችን ተቀብላ ለማስተናገድ አለመቻል ማለት ምን ማለት እንደሆነ ለእኔ ትርጉም ላገኝለት ያልቻልኩት እንቆቅልሽ ነው። ኔታይ ምን ብትረገም ነው እናቷ ለሽምግልና የሚላኩ ሰዎችን ለመቀበል እንኳን የማትፈቅድ ደመኛ የሆነችው? ካይስትስ ዋይኒ በመሞላቀቅ ቅኝት ላይ የቅብረት ዜማ ያንጠረበበውን ዲያብሎሳዊ አስተውሎቷን ለተቀሩት አጋራች። በመርዝ እናቷን በጠራራ ፀሐይ ስንት የአይን ምስክር ባለበት ልትገድል ስትል እጅ ከፍንጅ የተያዘችን ልጅ በተጠለፈች ጊዜ ስለ እርቅ ተብለው በጠላፊዋ ወገን የሚላኩ ሽማግሌዎችን ያቺ ከሞት የተረፈች እናት የምታስተናግድበት አንጀትም ፍላጎትም ሆነ ብርታት አይኖራትም አለና ዶንኪዝሊን የልግጫ ሳቁን አንጠፍጥፎ በክፍሉ ውስጥ ላለ ሁሉ አጋራ። በነገራችን ላይ
لبال آگروش بتب کمیستر سن آدرای جکو یانو نیتلفا پروژه سکیت سیبال بدب کیاو تاون یا تانون رب تاگنزب بازاریو مشت بلویو مر رکاو مشت فیشتا سنس راثلای اندیگنیو یگا بزن آچیوچن نوست تجار اینвестروش یزو بهمی متو سوتا تا آسرت فونو یه تمرل سلن اندوهانه هلا چوم تاو کلا چو آواج تمرج اطرافی همچوت جلبان کزافی به من تایدگت کمفوچ انصافی اینвестمنت مالتینو دونکیزدین بزی مشت بکت تام هم باهون به تزواری یه تسبب سبلت بالو ترارا اکل گنزه به تسمع اون دستا لما تا تام یاسبی مشت زرق گلاله گیزه بزم تام کویت نمرته یستو تا گنزه لیمورستیون نه به لیمورستیوسم بی سبب سبم مچارش اگنزه بی میهونو لراسو لدونکیزدین مونون سیاسب کرات آگم اشرو کزیم دم اندلاسه وش آفون یا کلامته یستو تا گنزه مسب سبیا سات ناتگه به ویدیو کامیرا او بتتنک کندیکوم آدرگ بلش یه لگشین میکر اسکور دانیو ایر رسانیم مدره اینвестر نن باي هولا به ویدیو مکرزو انستاک لستو ثابت ایزای متا چون بیچه سایون بورسوان زک زکا کیسوان گلب آبتا یانگتن نیجیگیت وان سایکر اولکا بساتون است یه چه مرش دیه دالچ یه ستو تا کانا گنزه میسب سبی آساتن ودلای کما بتون آودوگون کمرزمویتن سای آبتام ریس آساتن ممسلو ممسلون انبزام مالو درکتم یراردار میست کایست سواین نبره چتنا گرچو یه مرکاش فیشتاون نایدستا پارتیون یهونه یه ماکف دباب اندیلا بسیادر رگو مسلو لمن دمی تایین الگ بانیم اینینی اساس سبا اندامو یه گنزم مسب سبا ساتن یه ریس ساتن ممسل سایون یه زا بزبازم یه یونیورسٹی پریزدانت این بایو ماب که ایلش نگه گرنو کدیم یه جمبره ایهو اهون درس سیمبزا بیسی سمانیل تمت بدون کرنا گورو رو لایت سکاتند بوالا کرنه تم دمسر لایت تکل آلکت منا من یار اندل مادوی که بتاترال یه یونیورسٹی اچین پریزدانت نه بلن دگس لرگس ننا سو سلطران ملک تادرس بلن بنیلو اونت مسلوت آبیت سی جنن آبیت آبیت اندیمی ادرگو نیتا اندز ادرگا یه مت نکنکو اندیم بزوری اچین بسه بسه ناچو اندسو بالوت گبزو چینا سنار روش ایت نسانو ارگت نو سننا مسلو چوائنو رو نیا بمیستر شنگو ایزن یه رو رو اچینن سن مکر یانجت اچین بمیستر سننا سگر سن تلف سن سکر سن نیز سن مز سن مزمز لتا گابا جنگرو چاچین کاده بابای کومو من آفونی کفتلن نبر علنا رار کاردارا شمت اون دمس لمسما جورو ناتگا یه پریزدانتون دمس اندی سمانا لیلا زور اشمور راسون لمازگاج تاسبو یه لاکو جورو اگواغل دمس اسمونا کفونیا رب بشو بزیاش چین کسبت کاردارا شو ودن نسو یه مت اینب برو یه انورسٹی پریزدان دمس سایون دبلکلکو یوتا ریتان ناوائی تانب بر